ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን እለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብራችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የመሰረተ ልማት ጥረት ብሎም መሰረተ ልማቶችን ኢላማ ያደረጉ ጥረቃቶች ለዲጂታል ኢትዮጵያ ዓላማ ተግዳሮት መሆናቸው ተገልጿል። በላይሁን ፍሳ ኢትዮጵያ በ2025 የዲጂታል ኢኮኖሚ እንዲኖራት በሄራዊ የዲጂታል ኢኮኖሚ ፖሊሲ ቀርጻ በመስራት ላይ ትገኛለች። አሁን ላይ ከ160 በላይ የሚሆኑ የመንግስት ተቋማት በዲጂታል ግብይት ስርዓት ውስጥ መግባታቸውን መረጃዎች አመላክታሉ። ዲጂታል ኢኮኖሚው በመላው ሀገሪቱ እንዲስፋፋ ብሎም የዲጂታል ኢኮኖሚው ዓላማ እውን እንዲሆን መሰረተ ልማት የጀርባ አጥንት መሆኑን የኢኖቬሽን እና ቴክኖሎጂ ሚኒስትሩ ከፍተኛ አማካሪ ዶክተር አብዮት ባዩ ይናገራሉ። ኢኮኖሚ ግንባታ ውስጥ መሰረተ ልማት በጣም ወሳኙ ነገር ነው። መሰረተ ልማት ከሌለ ሌሎቹ ልማቶች ሊመጡ አይችልም። ስለዚህ በማንኛውም ሁኔታ ውስጥ ይሄ መሰረተ ልማት ተደራሽ መደረግ አለበት። ተደራሽ መደረጉ ብቻ ሳይሆን ያሉትን መሰረተ ልማቶች መጠበቅ፣ የተዘረጉትን መሰረተ ልማቶች ኦፕቲማይዝ አድርጎ መጠቀም ያስፈልጋል ማለት ነው። በሳይንስ ሙዚየም እየተካሄደ በሚገኘው ስትራይድ ኢትዮጵያ አውደ ርዕይ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የዲጂታል ኢኮኖሚውን እውን ከማድረግ አንጻር በቅርቡ የተቋቋመው የዲጂታል ትራንስፎርሜሽን ምክር ቤት ባደረገው ግምገማ ሶስት ተግዳሮቶችን መለየቱን ገልጸዋል። በተለያዩ ባለድርሻ አካላት መካከል የቅንጅት ክፍተት መኖሩንና የሳይበር ደህንነት ጉዳዮች ተግዳሮት መሆናቸውን ያነሱት አቶ ተመስገን የዲጂታል መሰረተ ልማቶችን ከማስፋፋትና ከመጠበቅ አኳያ ድክመቶች መኖራቸውን ተናግረዋል። አሁንም መሰረተ ልማት ግንባታ ላይ የተደረጉ ለውጦች አሉ፣ መሻሻሎች አሉ። ኢትዮ ቴሌኮም የሚያደርገው ሳፋሪኮም የሚያደርገው ያመጡት መልካም እድሎች አሉ። ከዚህም በላይ ደግሞ ሌላ ተጨማሪ ኦፕሬተር ሲገባ ደግሞ የሚፈጥረው ሌላ አለና የመሰረተ ልማት አጠቃላይ ግንባታችን በአንድ በኩል መሰረተ ልማት በጣም ያልተስፋፋበት አካባቢ አለ ብለን ነው የምንወስደው። በሌላ በኩል ግን የመቆራረጡና ሌሎች ችግሮችም አሉ። የመሰረተ ልማት የዲጂታል መሰረተ ልማቶችን መጠበቅም ትልቅ ችግር አለብን። በመልሶ ማልማትም አልፎ አልፎ ደግሞ በሚደረጉም መሰረተ ልማት ተኮር ጥቃቶችም መሰረተ ልማታችን ላይ የሚደርስ ጉዳት አለ። ከዲጂታል ኢትዮጵያ ስትራቴጂ ዓላማዎች መካከል አንዱ ተብሎ የተቀመጠው በኢትዮጵያ አካታች የሆነ ዲጂታል ኢኮኖሚን መገንባት ነው። ሆኖም በዘርፉ አካታችነትን ለማረጋገጥ በሀገሪቱ ሁሉም አካባቢዎች መሰረተ ልማቶችን ማስፋፋት እንደሚገባ ተጠቁሟል። እንግዲህ የዲጂታል ኢኮኖሚ ልማት ሲባል ይሄ ልማቱ አካታች መሆን አለበት። አካታች ሲባል አሁን ያሉ የዲጂታል ክፍተቶች አሉ። በከተማና በገጠር፣ በተማረና ባልተማረ፣ በወንድና በሴት መካከል ክፍተቶች አሉ እና እነዚህ ክፍተቶች እንግዲህ አካታች የሆነ የዲጂታል ኢኮኖሚ መገንባት ካስፈለገ እነዚህ ክፍተቶች መሸፈን አለባቸው። በተለይ አንደኛው ትልቁ ችግር የመሰረተ ልማት ነው። አሁን በገጠርና በከተማ የተመጣጠነ መሰረተ ልማት የለም። የተመጣጠነ መሰረተ ልማት ከሌለ ደግሞ የተመጣጠነ የሆነ የዲጂታል እድገት ማካሄድ አንችልም ነው እና አንዱ ትኩረት ይሄንን ክፍተት መሸፈን ይሆናል የሚል ነው። ዲጂታል ኢትዮጵያ 2025 ስትራቴጂ በዋናነት የዲጂታል መሰረተ ልማት በመገንባትና በማስፋፋት የሀገሪቱን ምጣኔ ሀብታዊ እድገት ማፋጠንን ዓላማ ያደረገ ነው። ሐሰተኛ የፈጠራ ታሪክ እያሰራጩ ህዝብን የሚያደናግሩ 11 ተጠርጣሪዎች መያዛቸውን የአዲስ አበባ ፖሊስ ኮሚሽን ለጣቢያችን አስታውቋል። ናርዶስ ታምራት ተጨማሪውን ይዛለች። የማህበራዊ መገናኛ ብዙሃን መድረኮች ሁሉም ሰው ያለ ገደብ ሊጠቀምባቸው የሚችላቸው ዘርፈ ብዙ የመረጃ መለዋወጫ መንገዶች እየሆኑ መጥተዋል። በኢትዮጵያ ሰፊ ተጠቃሚ ካላቸው ማህበራዊ የትስስር ገጾች መካከል ፌስቡክ እና ዩቲዩብ ተጠቃሽ ሲሆኑ የአጫጭር ቪዲዮዎች ማጋሪያ የሆነው ቲክቶክ ደግሞ ከቅርብ ጊዜ ወዲህ በርካታ ተጠቃሚዎች እያፈራ ነው። ማህበራዊ የትስስር ገጾች ሀሳብን በነጻነት ለመግለጽ ጠቀሜታ ያላቸው ቢሆንም በአግባቡ ጥቅም ላይ ካልዋሉ ግን ከፍ ያለ ጉዳት እንደሚያስከትሉ በዘርፉ ላይ ጥናት ያደረጉ ባለሙያዎች ይገልጻሉ። የጥላቻ ንግግሮችና የህዝብን ባህል የሚቃረኑ ተንቀሳቃሽ ምስሎች በማህበራዊ መገናኛ ብዙሃን በስፋት የተሰራጩ ነው የሚል አስተያየቶች የሚሰነዘሩ ሲሆን አጠቃቀሙን በተመለከተ በኢትዮጵያ ሕግ የተደነገገ ነገር ስለመኖሩ ጣቢያችን የህግ ባለሙያ ጠይቋል። የሶሻል ሚዲያ አጠቃቀምንም በተመለከተ ግልጽ የሆነ ህግ አልተቀመጠለትም። ማንኛውም ሰው ሚዲያን ተጠቅሞም ብቻ ሳይሆን በግሉም ለሞራል ተቃራኒ የሆኑ ነገሮችን ማድረግ አይችልም። ይህንን ስንል ብዙ ነገሮችን ልናነሳ እንችላለን። አሁን በቅርብ አንድ
አንድ እድሜው ትንሽ 11 አመት አካባቢ ሞላው ልጅ ትልቅ ሴትዮን አፍቅሬታለሁ ልጄን ነው ፈልጎ አይነት የሆነ ድራማ የሚመስል ግን ሪል ተብሎ የተለወለት ተብሎ የተለቀቀ ግን ድራማ የሆነ ነገር ራሴ በግሌ አስተውያለሁ። ይሄ አይነት ነገር የህግ ተጠያቂነት አለው በግልጽ። እንደኛ ፎልስ ኢንፎርሜሽን ነው። ፎልስ ኢንፎርሜሽን ሲሆን የወንጀል ህጉ የጥላቻ ንግግር አዋጁ በግልጽ ተጠያቂነትን ያስቀምጣል። ማንንም ሰው የተሳሳተ መረጃ ማሰራጨት የለበትም። ከሰሞኑ ከማህበረሰቡ ወግና ባህል ያፈነገጡና ከእውነት የራቀ መሰረተ ቢስ የፈጠራ ወሬዎችን እየፈበረኩ በማሰራጨት የህዝብን ደህንነት ስጋት ላይ ጥለዋል የተባሉ ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ለጣቢያችን አስታውቋል። እጅግ በጣም በተለይ ከኛ ማህበረሰቡ ወግና ባህል ተቃራኒ ሆኑ አንዳንዶቹ ሙዥም ብር የሚፈጥሩ የፈጠራና በስነ ልቦና ላይ ችግር የሚፈጥሩ ከፍተኛ መረጃዎችን እያሰራጩ ያሉበት ሁኔታ ነው ያለው። ቅርቡም እንኳን ያየናቸው በጣም አስቸጋሪ እንኳን ለመናገርና በቪዲዮ ድምፅ እንደዚህ ለመቅረጽ አይደለም ለማሰብም የሚከብዱ ማለት ህጻናቶች መናገርም አይገባቸውም ነገር ጭምር እያሰራጩ የነበሩ ግለሰቦች እንደነበሩ ታስታውሳላችሁ። ስለዚህ ከፍተኛ አመራሩ ጭምር ልዩ ትኩረት ተሰጥቶትና አቅጣጫ ተይዞ ወደ 11 የሚሆኑ ህጎቶችን በቁጥጥር ስር አውለናል። ሌሎችም አሁን በፍለጋ ላይ ያለን አንድ ያልተያዙ ሰዎች አሉ። እነሱንም ለመያዝ እንቅስቃሴ እያደረግን ያለ ነው። ህብረተሰቡ በማህበራዊ መገናኛ ብዙሃን የሚጋሩ መረጃዎችን ትክክለኛነትን በማረጋገጥ ራሱን ካላስፈላጊ መደናገር እንዲጠብቅ የአዲስ አበባ ፖሊስ አሳስቧል። በመሰል ድርጊቶች ምክንያት ጉዳት ደርሶብኛል የሚል ሰው የካ ፖሊስ ጣቢያ በመሄድ ማሳወቅ እንደሚችል ምክትል ኮማንደር ማርቆስ ታደሰ አመላክተዋል። ኤችአይቪ ኤድስን ጨምሮ በዓለም አቀፍ ደረጃ የአባላዘር በሽታዎች ስርጭት መጨመሩን የዓለም ጤና ድርጅት አስታውቋል። ድርጅቱ ሀገራት ከበሽታው ጋር በተገናኘ ያላቸውን የጤና ፖሊሲ መከለስ እንዳለባቸው ማሳስቧል። ማሌት አማረ። በጦርነት በረሃብና በአየር ንብረት ለውጥ እንቅልፍ ያጣችው ዓለም ማረፊያ ጎኗ የራቃት መስላለች። መድኃኒት ላገኝለት ጫፍ ደርሻለሁ ያለችለት ለበርካታ አስርት ዓመታት ልጆቿን እንደ ቀልድ እያሳሳቀ የወሰደባት ኤችአይቪ ኤድስ አሁንም የራስ ምታት ሆኖባታል። ይህ በሽታ አምራች የሆነውን የሰው ኃይል በአጭር እንዲቀጭ እያደረገውም ይገኛል። ኤችአይቪን ጨምሮ በግብረ ስጋ ግንኙነት የሚተላለፉ የአባላዘር በሽታዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንም የዓለም ጤና ድርጅት ከሰሞኑ ባወጣው ሪፖርት ይፋ አድርጓል። በእነዚህ በሽታዎች ምክንያትም በየአመቱ 2.5 ሚሊዮን ዜጎች ህይወታቸውን እንደሚያጡ የድርጅቱ ሪፖርት አመላክቷል። በርካታ የዓለም ሀገራት በፈረንጆቹ 2022 የነበረውን የቂጥኝ ስርጭት መጠንም እስከ 2030 ድረስ በ10 እጥፍ ለመቀነስ ውል ገብተዋል። የዓለም ጤና ድርጅት ይፋ ባደረገው ሪፖርት ግን ለጉዳዩ የሚሰጠው ትኩረት ተቀዛቅዟል ብሏል። ለዚህም እንደ ማሳያ ይላል የድርጅቱ ሪፖርት፣ በፈረንጆቹ 2022 እድሜያቸው ከ15 እስከ 49 ሆኖና በቂጥኝ በሽታ አዲስ የተያዙ ሰዎች ቁጥር 1 ሚሊዮን ደርሷል። በአጠቃላይ በበሽታው የተያዙ ሰዎች ቁጥርም 8 ሚሊዮን መድረሱም ተነግሯል። በየአመቱም እስከ 230 ሺህ የሚደርሱ ሰዎችንም ህይወት የሚነጥቀው ይህ በሽታ በአፍሪካና በአሜሪካ ከፍተኛው የስርጭት መጠን እንዳለውም ተመላክቷል። ይህን ተከትሎም በ2030 የተያዘው እቅድ መሳካት ላይ ጥርጣሬ እንደገባው ድርጅቱ አስታውቋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም የአባላዘር በሽታዎች ስርጭት አስጊ ደረጃ ላይ መድረሱንም ሊያውቅ ይገባል ሲሉ አሳስበዋል። ምንም እንኳ ተስፋ ሰጪ የህክምና ምርምሮች ለዓለም ህዝብ ጤና ጠንቅ የሆኑ ወረርሽኞችን ለማስቆም የሚያስችሉ የህክምና መሳሪያዎች ቢኖሩም ሀገራት የራሳቸውን ድርሻ መወጣት እንዳለባቸው ዋና ዳይሬክተሩ አሳስበዋል። በዓለም አቀፍ ደረጃ የኤችአይቪ ህክምና ሽፋን 76% ደርሶ ህክምናውን ያገኙ 93% ታካሚዎች ደግሞ የበሽታውን ጫና መቋቋም ችለዋል ቢባልም አሁንም በዘርፉ ሰፊ ስራዎች ሊሰሩ ይገባል ተብሏል። ለወትሮው ግጭት የማያጣው ከሰሃራ በታች ያለው የአፍሪካ ሀገራት ቀጠና በተላላፊ በሽታዎች ቁጥር መጨመርም ስሙ ግንባር ቀደም ተጠሪ ሆኗል። በቀጠናው ያለው አለመረጋጋት ደግሞ የበሽታዎች ስርጭት እየጨመረ እንዲመጣ ማድረጉን የዓለም ጤና ድርጅት መረጃዎች ያሳያሉ። በኢትዮጵያም ቢሆን በኤችአይቪ ኤድስና በሌሎች የአባላዘር በሽታዎች የሚጠቁ ሰዎች ቁጥርም ከፍ ያለ መሆኑ ይነገራል። በተለይም በጦርነት ውስጥ ባሉ አካባቢዎች መሰል በሽታዎች በከፍተኛ ደረጃ መዛመታቸውን መረጃዎች ይጠቁማሉ።
ከዚህ በፊት በበሽታው የተጠቁና የህክምና ክትትል ሲያደርጉ የቆዩ ሰዎች በጦርነቱ ምክንያት ህክምናቸውን አቋርጠዋል። በሰሜን ኢትዮጵያ በነበረው ጦርነትም በኤችአይቪ መከላከልና መቆጣጠር ስራው ላይ ከፍተኛ ጫና ፈጥሮ እንደነበር ከጤና ሚኒስቴር ያገኘነው መረጃ ያመለክታል። በሀገሪቱ በየአመቱ ከ8000 በላይ አዳዲስ በበሽታው የተያዙ ሰዎች ቁጥርም እንደሚኖሩ ተመላክቷል። ከ11000 በላይ ሰዎች ደግሞ በበሽታው እንደሚሞቱ መረጃው ያሳያል። ዓለም ከጦርነት መለስ ብላ ድምጻቸውን አጥፍተው በርካቶችን እየቀጠፉ ለሚገኙት በሽታዎች ትኩረት ልትሰጥ እንደሚገባም ተመላክቷል። የዓለም ጤና ድርጅትም ሀገራት ከበሽታው ጋር በተገናኘ ያላቸውን የጤና ፖሊሲ መከለስ አለባቸውም ሲል አሳስቧል። የሁለተኛው የዓለም ጦርነት ፊታውራሪ የነበረችው ጀርመን ከጦርነቱ መገባደድ በኋላ እስከ ቀዝቃዛው ጦርነት ማብቂያ ዋዜማ ድረስ በምስራቅና ምዕራብ ሀያላን ተጽዕኖ ውስጥ ነበረች። አስናቀ ማናዬ ታሪኩን መለስ ብሎ እንዲያስቃኘናል። ሀያላኑ ጀርመንን ለሁለት የሰነጠቁበት፣ ምዕራብ ጀርመንም ሉዓላዊ ሀገር ሆና ተመስርታ የነበረው ልክ በዛሬው ዕለት ግንቦት 15 1949 ነበር። እንደ ጎርጎሮሳውያኑ የቀን ቀመር በ1930ዎቹ የጀርመን አድራጊ ፈጣሪ ሆኖ ብቅ ያለው አዶልፍ ሂትለር ያየውን ሁሉ ለመሰልቀጥ የሚመካበትን አራያን የተባለውን ማንነቱን የበላይ ለማድረግ አንድ ብሎም ተነሳ። ሁለተኛው የዓለም ጦርነትም በ1939 እንዲነሳ የመጀመሪያውን ክብሪት ከመጫር ጀምሮ ከ50 ሚሊዮን በላይ ሰዎች እንዲሞቱም ምክንያት ሆነ። በታሪክ የማይረሳው ይህ ሰው ከስድስት ዓመታት በላይ በዘለቀው ጦርነት እልፍ አእላፍ የሰው ነፍስ ከቀጠፈና ካስቀጠፈ በኋላ መጨረሻው ሳያምር በምናምንቴ መሸሸጊያ ውስጥ ራሱን ገድሎ ተገኘ። በሞቱ ማግስት ጀርመን አይወድቆ አወዳደቅ ወደቀች። አሜሪካና ሩሲያን ጨምሮ ምዕራባውያን ሀያላን ሀገራት ጀርመንን አንበረከኩ። የጀርመን ዕጣ ፈንታ በባዕዳን እጅ ሊወሰን ግድ ሆነ። ወትሮም ቢሆን ዘመናትን የተሻገረ ርዕዮተ ዓለማዊ ልዩነት የነበራቸው ሶቪየት ኅብረትና ምዕራባውያን ሂትለርንና የእሱን ጀርመን ለማንበርከክ ቢያብሩም ሊዘልቅ የሚችል ኅብረት ግን ሊኖሯቸው አልቻለም። ይህን ጊዜ ነበር ጀርመንን ቅርጫ በማድረግ ሁለቱ ጎራዎች አራት ቦታ የከፈሏት። አሜሪካ፣ ፈረንሳይ፣ እንግሊዝና ሶቪየት ኅብረት ዋና ከተማዋ በርሊንን ጨምሮ ሁሉንም የጀርመን ግዛቶች ተቋደሱ። አምባገነኑ መሪያቸው በከፈተው ጦርነት የተለበለቡትና ክንዳቸው በብርቱ የዛለው ጀርመናውያን በጉዳያቸው ላይ ለመወሰን አንዳች ስልጣን አልነበራቸውም። እምብዛም ልዩነት የሌላቸው አሜሪካ፣ ፈረንሳይና እንግሊዝ ተለያይተው ያስተዳድሩት የነበረውን መሬት ወደ አንድ እንዲመጣ ከስምምነት ላይ ደረሱ። ከዚህ በኋላ ሶስቱ ሀያላን ሀገራት ጠጋግነው ያደራጁትን የጀርመን ፌዴራላዊ ሪፐብሊክ ወይም ምዕራብ ጀርመን በማለት የሀገርነት እውቅና የሰጡትም ከዛሬ 75 ዓመታት በፊት ልክ በዛሬው ዕለት ግንቦት 15 1949 ነበር። ይህም ማለት ጀርመናውያን እንደ ጎርጎሮሳውያኑ ከ1949 እስከ 1990 ድረስ ለ41 ዓመታት ገደማ ምዕራብና ምስራቅ ተብለው በሀያላኑ የካፒታሊዝምና የኮሚኒዝም ጡጫ ሲላጉ የነበሩ ቤተሰቦች እንደነበሩ ታሪክ ይነግረናል። ይሁንና ጀርመን ዳግም ከተዋሃደችና የበርሊንም ግንብ ከፈረሰ በኋላ ወደ ሀያልነቷ በመመለስ ከዓለም አራተኛ ከአውሮፓ የታላቁ ኢኮኖሚ ባለቤት መሆን ችላል። ሀገራዊ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን ምናልፍ ይሆናል። ኢትዮጵያ የኮሜሳ ነፃ ንግድ ቀጠና አባል መሆኗ ለኢኮኖሚ እድገቷ አስተዋጽኦ እንዳለው የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ኢትዮጵያ የምስራቅና ደቡብ አፍሪካ የጋራ ነፃ ንግድ ቀጠና አባል መሆኗ ኢኮኖሚያዊ እድገትና ተወዳዳሪነት ለማሳደግ የገበያ አማራጮችን ለማስፋትና ኢንቨስትመንትን ለመሳብ እድል እንደሚፈጥርላት የንግድና ቀጠናዊ ትስስር ሚኒስቴር የንግድና ቀጠናዊ ትስስር ሚኒስቴር የትስስርና ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ አቶ ካሳሁን ጎፌ ገልጸዋል። ኢትዮጵያ የኮሜሳ ነፃ የንግድ ቀጠና አባል መሆን በሚያስችሏት ጉዳዮች ዙሪያ የተካሄደ ጥናትን አስመልክቶ ውይይት መደረጉን ከሚኒስቴሩ ማህበራዊ ገጽ ያገኘነው መረጃ ያመላክታል። የኢትዮጵያ የካፒታል እቃዎች የፋይናንስ ማህበር መመስረቱ ተነገረ። የማህበሩ መመስረት በኢትዮጵያ የኢንዱስትሪ እድገትንና የግብርና ሜካናይዜሽንን በመደገፍ በዘርፉ የተያዙ ሀገራዊ እቅዶች እንዲሳኩ የድርሻውን ይወጣል ተብሏል። ማህበሩ የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የሚገጥማቸውን የሊዝ ፋይናንስ ችግር በተቀናጀ መልኩ ለመፍታትም ያግዛል የተባለ ሲሆን ለካፒታል ፋይናንስ ምቹ ሁኔታ በመፍጠር የማሽነሪ እጥረትን ለመፍታት በጥናት የተደገፈ መፍትሄ የሚሰጥ ስለመሆኑ መነገሩን ይዚያ ዘግቧል።
እስከ በጀት አመቱ መጨረሻ ድረስ የ450 ቢሊዮን ብር ግዢ እንደሚፈጸም የመንግስት ግዢና ንብረት ባለስልጣን አስታወቀ። በበጀት አመቱ የመጀመሪያ 7 ወራት ውስጥ 169 የመንግስት ተቋማት የ250 ቢሊዮን ብር ግዢ መፈጸማቸውን የባለስልጣኑ ዋና ዳይሬክተር አቶ ሀጂ ኢብሳ ለሀገሬ ቴሌቪዥን ተናግረዋል። እስከ በጀት አመቱ መጨረሻ በመንግስት ተቋማት የ450 ቢሊዮን ብር ግዢ ይፈጸማል ተብሎ እንደሚጠበቅም ዳይሬክተሩ አመላክተዋል። አሜሪካ በገነባችው ጊዜያዊ የባህር ላይ መስመር አማካኝነት በጠና ለተራቡ ፍልስጤማውያን ድጋፍ መድረሱን የዓለም ምግብ ፕሮግራም አስታውቋል። ይህ ድጋፍ በዚህ መስመር ለመጀመሪያ ጊዜ የተጓጓዘ እርዳታ መሆኑን ተነግሯል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሌቫን ምንም እንኳን እርዳታው መቅረብ የጀመረ ቢሆንም አስደሳች አለመሆኑን ተናግረዋል። በፍልስጤም ድንበር አቅራቢያ በሜዲትራኒያን ባህር ዳርቻ የተገነባው ጊዜያዊ የባህር ላይ መስመር በጋዛ ለሚገኙ እርዳታ ጠባቂዎች የሚያስፈልግ ምግብና ልዩ ልዩ አቅርቦቶችን ከማጓጓዝ አንጻር በቂ አለመሆኑን ተነግሯል። የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ ሀገራቸው በፍልስጤም ራማላ ከተማ ቆንስላ እንድትከፍት ለውጭ ጉዳይ ሚኒስቴራቸው ትዕዛዝ ማስተላለፋቸው ተነግሯል። የፕሬዝዳንቱን ትዕዛዝ መቀበላቸውን የተናገሩት የኮሎምቢያው የውጭ ጉዳይ ሚኒስቴር ሉዊስ ሞሪሎ በበኩላቸው ሌሎች ሀገራትም የሀገርነት እውቅና በመስጠት በፍልስጤም ራማላ ቆንስላዎቻቸውን እንዲከፍቱ ጠቁመዋል። በእስራኤል ዘንድ ጸረ ሴማዊ ናቸው ተብለው የሚወቀሱት ጉስታቮ ፔትሮ እስራኤል በጋዛ በመታደርገው ጥቃት የተነሳ ዲፕሎማሲያዊ ግንኙነታቸውን እንደሚያቋርጡ መናገራቸው ይዘነጋል። ለእንስሳት የትምህርት ማስረጃ መስጠት የተለመደ አይደለም። በአሜሪካ የሚገኝ አንጋፋ ዩኒቨርሲቲ ግን ለድመት የክብር ዶክተሬት ዲግሪ መስጠቱ ያነጋገረ ይገኛል። ፈቃዱ ጉክሳ። በአሜሪካ የሚገኝ አንጋፋ ዩኒቨርሲቲ ለድመት የክብር ዶክትሬት ዲግሪ መስጠቱ እያነጋገረ ይገኛል። ማክስ ትባላለች። የሰው መውደድ ያላት ባለ ዥንጉርጉር ቀለም ድመት ስትሆን በአስገራሚ ሁኔታ የክብር ዶክትሬት ባለቤት ሆናለች። ድመቷ ይህን ዲግሪ ያገኘችው ስንት አይጥ ብታድንላቸው ነው የሚል ሰው ባይጠፋም ዩኒቨርሲቲውን ማህበረሰብ አዝናንታልኛለች ያለ ቬርሞንት ዩኒቨርሲቲ ተማሪዎቹን ሲያስመርቅ የክብር ዶክትሬት ይገባሻል ብሎ ሸልሟታል። ከዩኒቨርሲቲው ጎን የሚገኝ ቤት ውስጥ ነዋሪ የሆኑት አሽሊዶ የሚያሳድጓት ማክስ ተግባቢ አመለሸጋናት ተብሎላታል። ቤቷ ከዩኒቨርሲቲው ደጃፍ አጠገብ መሆኑ ደግሞ በተማሪዎች እንቅስቃሴ እንድትሳብ አድርጓታል። ይህ መሳብ አድጎ ከተማሪዎቹ ጋር ወደ ዩኒቨርሲቲው ግቢ ጎራ እንድትል አደረጋት። እንደ ተማሪዎቹ ደብተር ይዛ ባትጽፍና እጅ እያወጣች ባትመልስም ሲያሻት ክፍል እየገባች እንደ መምህርም እንደ ተማሪም ያደርጋታል። ይህ የድመቷ ሁኔታም በዩኒቨርሲቲው ማህበረሰብ ተወዳጅነትን እንድታገኝ ያደረገ። በርካቶች ማክስን እያቀፉ በስልካቸው ፎቶ መነሳትን ልማዳቸው አደረጉ። ማክስ አንድ ሰው ዲግሪ ለማግኘት በዩኒቨርሲቲ የሚያሳልፋቸውን ያህል አመታት ጠዋት ማታ ሳትል መማሪያ ክፍል አለፍ ብላም የመምህራንና የኃላፊዎችን ቢሮ እየጎበኘች አሳልፋለች። እሷ በግቢ ውስጥ መመላለስ በጀመረችበት ጊዜ ትምህርት የጀመሩ ተማሪዎች ዲግሪያቸውን ሲጭኑ አንቺስ ለምን ይቅርብሽ ያሉት የክብር ዶክትሬት ይገባሻል ሲሉ ሸልመዋታል። ወዲህ ወደ አገር ቤት መለስ ስንል እንኳን ለድመት ለሰው የሚሰጠውም የክብር ዶክትሬት ዲግሪ ስርዓት አልይዝ ብሎ ለጊዜው እንዳይሰጥ መታገዱ የቅርብ ጊዜ ትውስታችን ነው። የክብር ዶክተር የሚለውን ስም ለመጠሪያነት አትጠቀሙበት፣ ይልቁንስ ክብር ነው ተብሎ ሲገሰጽም ሰምተናል። ማክስ የክብር ዶክትሬት ያገኘችው ሁሉንም የምትቀርብ ከሁሉም መግባባት የምትችል የቬርሞንት ዩኒቨርሲቲ ብቸኛ ድመት በመሆኗ እንደሆነ የሚያነሱት የዩኒቨርሲቲው አመራሮች ከሁሉም ተግባብታ 4 ዓመታትን ለማሳለፏ ምስጋና ይሆናት ዘንድ የክብር ዶክተር ብለናታል ሲሉ ይፋ አድርገዋል። ይህ ዜና እንኳን ለሰሚው ለማክስ አሳዳጊዎች እጅግ አስገራሚ ሆኗል። ድመታችን እንዴት ወደ ግቢው መሄድ እንደጀመረች አናውቅም፣ ተግባቢ እንደነበረች ግን እናውቃለን ያሉት የድመቱ አሳዳጊ አሽሊዶ ተማሪዎቹ አንዳንዴ እየመጡ ማክስ እንዴት ናት እያሉ ደህንነቷን ይጠይቁኛል ብለዋል። ማህበራዊ ህይወት እምብዛም ሆኗል በሚባልበት በዚህ ጊዜ ከሙሉ ዩኒቨርሲቲ ማህበረሰብ ጋር መስማማት የቻለችው ድመትም የክብር ዶክትሬት ዲግሪ ምንነት ሳይገባት ክብሩን ተጎናጽፋለች። ለወትሮው ከዩኒቨርሲቲው የማጠፋው ድመት የክብር ዶክትሬት ዲግሪውን በአካል አለመቀበሏ ሌላው አስገራሚ ጉዳይ ቢሆንም በአሳዳጊዎቹ በኩል ክብሩ እንደደረሳት ተሰምቷል። ተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ